የተከበራችሁ ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን ዋናው ስቱዲዮ በቀጥታ ወደ እናንተ እየደረሰ ያለውን ዜና መጽሔታችን ነው እየተከታተላችሁ የምትገኙት። ስለ አብሮነታችሁ እናመሰግናለን። ዜናዎቻችን ይቀጥላሉ። ሰብላቸውን በኩጣ ገጠም ማልማት መጀመራቸው ውጤታማ እንዳደረጋቸው በሰሜን ጎንደር ዞን የደባርቅ ከተማ አርሶ አደሮች ተናገሩ። የዞኑ ግብርና መምሪያ ከሰሜን ጎንደር ዞን አይበገሬዎች ፕሮጀክትና ከጎንደር ግብርና ምርምር ማዕከል ጋር በመተባበር እያለሙት የሚገኘውን አዲስ የባቄላ ዝርያ ለአርሶ አደሮች አስጎብኝቷል። አድኖ ማርቆስ ዝርዝር አለው። የሰሜን ጎንደር ዞን ግብርና መምሪያ ከሰሜን ጎንደር ዞን አይበገሬዎች ፕሮጀክትና ከጎንደር ግብርና ምርምር ማዕከል ጋር በመቀናጀት የተለያዩ የምርምር ውጤቶችን በኩታ ገጠም እያለማ ይገኛል። አጋር አካላቱ በደባርቅ ከተማ ምቀራ ቀበሌ በ35 ሄክታር መሬት ላይ የለማውን አዲስ የባቄላ ዝርያ ጎብኝተዋል። በበጋ መስኖ ስንዴ የተሻለ ምርት ያገኙት የደባርቅ ከተማ አርሶ አደሮች በዘንድሮ የምርት ዘመንም አሸብቃ የተሰኘ የባቄላ ዝርያን በኩታ ገጠም ዘርተው የተሻለ ሰብል ማብቀል እንደቻሉ በጉብኝቱ ወቅት ተናግረዋል። ሰኔ 16 ላይ ባቄላው መጥቶ ይኸው እንዲህ አለ። ባቄላ ለፍሬ ያብቃልን እንጂ ይኸው መሰማይዳ ይውጣልን እንጂ ገበሬው መንግስት እየጠቀመን ነው፣ እኛም በጥቅማችን እኛም እየታገልን ነው። ባቄላ የምናብለብ ስናመለክት ዝሆኑም ከተማ አስተዳደርም የገጠራችን ሟተኞች በማገዝ እነሱ ማገዙና ይኸውን ባቄላ ተቀብለን ሰኔ 13 እና 14 እስከ 16 ድረስ አጠቃለን በክላስተር ልጆቻችን እያያዝን በመስመር አንድ ባንድ ዘርተን ይሁን እንዲያለ ቅጠል አብቅለናል፣ ለፍሬ ያብቃል። የደባርቅ ከተማ አስተዳደር ግብርና ጽህፈት ቤት ኃላፊ ወይዘሮ ትናኝ ደጀኔ የጎንደር ግብርና ምርምር ማዕከል ያቀረበው አሸብቃ የተሰኘ ባቄላ ባለፈው ዓመት ተሞክሮ ውጤታማ በመሆኑ በዘንድሮ የምርት ዘመንም በሶስት ቀበሌዎች አስፋፍተው መዝራታቸውን ተናግረዋል። ከዚህ በፊት ባቄላ ያው በበሽታ ምክንያት እየጠፋ የመጣ ዘር እንደሆነ ይታወቃል። ሰሜን ጎንደር አይበገሬ ድርጅት ከሚባለው ጋር እና ከጎንደር ግብርና ምርምር ጋር በመቀናጀት ደባርቅ ወረዳ ላይ የትንሽ ዘር ስለነበር እሱን በማስፋት በእኛ ከተማ አስተዳደር በሶስት ቀበሌዎች ላይ በሶስት ክላስተር እና በ76 ሄክታር 245 አርሶ አደሮች ተሳታፊ የሆኑበት ባቄላ እያለማን ያለ ነው። የጎንደር ግብርና ምርምር ማዕከል ለአካባቢው የአፈርና አየር ንብረት የሚመጥን የባቄላ ዝርያ በማቅረብ አርሶ አደሩ የተሻለ እንዲያመርት እያገዘ ስለመሆኑ ያነሱት ደግሞ የምርምር ማዕከሉ ዳይሬክተር አቶ ምንተስኖት ወርቁ ናቸው። አሸበቃ ብለን የምንጠራው በጊዜው በምርምር ሂደት ኦልሞስት ለአራት ለአምስት ዓመት የተፈተሸ የታየና ለዚህ አካባቢ ደግሞ በጣም የተሻለው ነው የተገኘ። በተለይ ደግሞ ጥቁር አፈር ላይ ባቄላ ከዚህ በፊት አይታወቅም። ስለዚህ ለጥቁር አፈር የሚሆንና በሽታንም በተቻለ መጠን ቆርምን የሚባል በሽታ አለ እንደምታውቁት፣ ለሱም የተሻለ መቋቋም አቅም ያለው እንደውም አልፎ አልፎም አብዛኛው በጣም ንጹህ የሆነ አካባቢ ላይ መብቀል የሚችል የባቄላ ዝርያ ነው። የሰሜን ጎንደር ዞን አይበገሬዎች ፕሮጀክት ስራ አስኪያጅ አቶ ማርቆስ ኃይሌ በበኩላቸው በጎንደር ግብርና ምርምር ማዕከል የተገኘው የባቄላ ዝርያ ወደ አርሶ አደሩ እንዲደርስና አርሶ አደሮች በስልጠና ታግዘው የተሻለ እንዲያመርቱ ለማስቻል ፕሮጀክቱ በገንዘብ ሲደግፍ መቆየቱን ተናግረዋል። አርሶ አደሮች ከመጀመሪያው ጀምሮ እስከ መጨረሻው ስልጠና ወስደዋል። ምክንያቱም ቴክኖሎጂ ራሱ ከዚህ በፊት አርሶ አደሩ ይጠቀም የነበረውን ያስተራረስ ዘዴ መቀየር ይጠይቃል። ማዳበሪያ መጠቀም ይጠይቃቸዋል። በመስመር መዝራት ይኖርባቸዋል። ስለዚህ ከመጀመሪያው አርሶ አደሩ መሰልጠን ስለነበረበት ከተጠቃሚ አርሶ አደሩ ጀምሮ ከቀበሌ እስከ ዞን ያሉ የሚመለከታቸው የመንግስት አካላት ስልጠና ወስደዋል። በተመሳሳይ ከደባርቅ ዩኒየን ጋር በመሆን ነው ስራ እየሰራን ያለ ነው እና ደባርቅ ዩኒየንም የማጠናከር ስራ ተሰርቷል። እንግዲህ ይህን ስራ ለመስራት በርካታ ወጪ አውጥተናል። ከስድስት ከሰባት ሚሊዮን ብር በላይ የሚሆኑ ወጪ ወጥቷል፣ በሁለቱ አመት ማለት ነው። በዞኑ በአንድ ሄክታር የተጀመረውን የባቄላ ኩታ ገጠም ዘር በዘንድሮ አመት ወደ 200 ሄክታር በማስፋት ያለሙ እንደሚገኙ የሰሜን ጎንደር ዞን ግብርና መምሪያ ኃላፊ አቶ ጌታቸው አዳና ተናግረዋል። በሶስት ወረዳዎች ከሚለማው የባቄላ ሰብል ከ3000 ኩንታል በላይ ምርት ለመሰብሰብ እንዳቀዱም ጠቁመዋል። በ21 ሄክታር ነው ባለፈው አመት ሞከር ነው። 21 ሄክታር ስንሞክር እስከ 120 ሺህ ብር ያገኙ አርሶ አደሮች ነበሩ ሽጦ። ከሱ ከተማርን በኋላ በዚህ አመት በሶስት ወረዳዎች አስፍተነው ነው። አምና በአንድ ወረዳ ብቻ ነበር ደባርቅ ከተማ ላይ። በዚህ አመት ደባርቅ ከተማ አስተዳደርን ደባርቅ ወረዳን በየዳ ወረዳን ጨምረን በሶስት ወረዳ ወደ 200 ሄክታር የሚሆን አድርሰነዋል። ከ21 ሄክታር ወደ 200 ሄክታር ማለት ነው። በተመሳሳይ ከ72 አርሶ አደሮች አሁን ላይ ወደ 545 አርሶ አደር አድርሰናል ማለት ነው። በዚህ አመት አሁን በያዝናቸው አምስት ክላስተሮች በዚህ በ176.5ቱ ከ3000 ኩንታል በላይ እናገኛለን ብለን እንጠብቃለን። የሰሜን ጎንደር ዞን ግብርና መምሪያ በየአመቱ የሚከበረውን የአርሶ አደሮች በዓል አጋር አካላት በተገኙበት በደባርቅ ከተማ አስተዳደር ምቀራ ቀበሌ በ35 ሄክታር መሬት የለማውን አዲስ የባቄላ ዝርያ በመጎብኘት አክብረዋል።